በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት ይቅርታ ባለቤት እግዚአብሔር አምላካችን ምሕረት ቸርነት ይቅርታ ሳይለየን ዛሬ ደግሞ እንደገና እንድንገናኝና በዚህ አንተ ለዘመኑ ባዘጋጀው መሳሪያ እንድንወያይ ጊዜ ቦታ እድል ስለሰጠህን ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር እስካሁን በነበሩን ቀኖች ሁሉ እንዳስተማርከን ሁሉ ዛሬም ደግሞ እንደገና ቃልህ እንድታስተምረን ፈቃድ ይሁን። ለዚህም ጊዜውን አሳልፈን ለአንተ እንሰጣለን አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላምታና ሰላም በየቤታችሁ ይድረሳችሁ። ባለፉት 9 ሳምንታት ይመስለኛል እነዚህን 9ን የብፅዕና ትምህርቶች ተምረናል። ጌታ ያስተማራቸውን ብፁዓን ወይም ደስታ የሚያሰጡ 9 አንቀጾችን እግዚአብሔር እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ ተምረናል። ዛሬ ከዚያ ቀጥሎ ያለውንና እነዚህ በብፅዕና ውስጥ ያሉ ሰዎች ክርስቶስ እነዚህን 9ን የብፅዕና ወይም ደግሞ የደስታ ምንጭ የሆኑ ነገሮችን የተቀበሉና በእነዚያ የሚኖሩ ሰዎች የሚሆኗቸው ሁኔታዎች ምን እንደሆነ ዛሬ እንማራለን። ከዛ በፊት ግን እንደው መጽሐፍ ቅዱስ ጊዜ ኑራችሁ ለማታነቡ ሰዎችም ወይም ደግሞ አልመቻችሁ ላሉ ሰዎችም ይህንኑ እስካሁን ድረስ የተማርናቸውን 9ን አንቀጾች እንደገና አነብላችኋለሁ። እናንተም በቤታችሁ ሆናችሁ አምሰላስሏቸው እና ጊዜም ስታገኙ አንቧቸው። እያንዳንዱ ቃላት እያንዳንዱ አንቀጽ ምን እንደሆነ ከራሳችሁ ህይወት ጋር አዛምዷቸው እና እነዚህ የበረከት ምንጮች ናቸው። እነዚህ እግዚአብሔር እኛ እንድንባረክባቸው በክርስቶስ በኩል የተሰጡን ስጦታዎች ናቸው እና እነዚህን ስጦታዎች እግዚአብሔር ለኛ እንድንኖርባቸውና እንድንባረክባቸው የደስታ ምንጫችን እንዲሆኑ ያለምንም ክፍያ እግዚአብሔር የሰጠን ስለሆነ እነዚህ እንደው እንድታስቡባቸው ፈልጋለሁ። እና ቁጥር 3 ጀምሮ ነው የሚጀምረው። በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የጓሆች ብፁዓን ናቸው ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። የሚምሩ ብፁዓን ናቸው ይማራሉና። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያውታልና። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና ይላል። በተለይ ሳምለት የተማርነው የመጨረሻው ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና የሚለውን እና ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ የሚለውን እንዲሁ አንድ ሁለት ደቂቃ መናገር ፈልጋለሁ። እዚህ ላይ ጌታ እየተናገረ ያለው ስለ ጽድቅ መሰደድ ምን እንደሆነ፣ ስለ እውነት መሰደድ፣ ስለ እውነትን በመሻት መሰደድ፣ ለሌሎች ጥብቅና በመቆም መሰደድ፣ እነዚህ መልካሞች ናቸው። እነዚህ ዋጋቸው መንግስተ ሰማያት ነው። የመንግስተ ሰማያት ባለቤት ሊያደርጉ ይችላሉ ነው የሚለው ጌታ። ቀጥሎ እንደዚያ ከሆነ በእኔ ምክንያት የሚል ነው። እዚህ ላይ ከፍተኛ ጥንቃቄ ማድረግ ያለብን፣ ብዙ ጊዜ ልንሳደድ እንችላለን። ብዙ ሰዎች በፖለቲካ ምክንያት ይሳደዳሉ። ብዙ ጊዜ ጠላዬ ቤት ሆነው ሰዎች ጎረቤት ያጣሉ፣ አብረዋቸው ከሚኖሩት ሁሉ ጋር ይጣላሉ፣ በስራ ቦታ መንገላታት ይኖርባቸዋል። እነዚህ ግን ለራሳቸውና በራሳቸው ጠላዬ ክፉነት የሚያደርጉትን ነገር እግዚአብሔርን ለማስከበር መስሏቸው እንዳይሉ ከፍተኛ ጥንቃቄ አድርጓል ጌታ ሲናገር እዚህ ላይ በእኔ ምክንያት
بني مكنات كفون هلو بوشات نوميلا بوشات سيناغرو باتشو بزوان ناتشو سلازي انيا اونات انيو تشونن انيا ملكامو تشونن انيا سرك يافران انيا اونات يافران انيا ليلوچن يردان انيا دقمو يكزابيرن كبر يغلزن يميوا شبن كوانا بزوان نن مالاتنو لازيا مندن واغاتشو بسمايات اندوم تالاك نو نو يميلو بسمايات اللسايون تالاك نو سلازي من على دسي بلاتشو مكنياتم واغاتشو تالاك نو حاسيتنا درقو كنز كنان تبفيت ينبرو ينبرو تنبياتن اندي واساد دواتشو علنا انجري تسيركي تقبلو سوش كزي قدم اند تساددو نو بالفو ميتا مارنو اهونم من لوسون نو كزي قدم كدوساني علنا چو يكزيابير سوش يكزيابيرن كبر تشكمو كنبياتو جمرو اهون اسكال لنبجي يدرس بعدس كدانن بابلو كدانن يكزيابيرن كبرنا كال تشكمو يهدو سوش بس قوي عالمنا بعالمو بس تجربة تناجتو عالمن بمي استدادرو سيطان اما كاينة سيساددو ينورونا چو نگرگن يا الگود دا چوم دسي والا چو حاسيت مادرگو يتولا اون اندزي كوانا اندزي يمي ادرگو سوچ مهون يمي گبا چون زاري دگمو يتاچن يسوس كرستوس ياستمارون زاري انمارا لن زاري من نمارا چو خلط تانك سوچنا چو يزاري وچو انكس وچ كرستيا ليهون واچو يمي گبا چو የመሆን አንቀጾች ናቸው እንግዲህ ከላይ እንዳየነው 9 አንቀጾች ይዘን መተናል ብጽህና የሚያሰጡ ቅድስና የሚያሰጡ ደስታ የሚያሰጡ የክርስቲያን ባህሪያት ናቸው እነዚያ እንደዚያ ያሉት ክርስቲያን ሊሆኑ የሚገባቸው ነገር ክርስቶስ በሚከተለው መልክ ገልጿል እንዲህ ይላል ቁጥር 13 ጀምራለሁ እናንተ የምድር ጨው ናችሁ ጨው አልጫ ቢሆን ግን በምን ይጣፍጣል ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም አንደኛው እንግዲህ የክርስቶስ ደቀ መዛሙርት እንዳንረሳ መጀመሪያ ስንጀምር ትምርቱን ሁለት አይነት ሰዎች እንደነበሩ በጉባኤው ላይ ተነጋግረናል አንደኛው ጠቅላላው ህዝብ ነው ሌላኛው ደግሞ ደቀ መዛሙርቱ ናቸው አሁን የከፍተኛ ትኩረት የተሰጠው ለደቀ መዛሙርቱና ለሱ የተለዩ ተከታዮች ለሆኑት ነው ዛሬም ለኔና ለናንተ አሁን በየቤታችሁ ሆናችሁ የምትሰሙትም ወይም ደግሞ መጽሐፍ ቅዱስን የምታነቡትም ሁላችን ለእያንዳንዳችን ይሄ ነገር ተነግሯል አንደኛው እናንተ የምድር ጨው ናችሁ ነው እንግዲህ ምድር የሚለውን ነገር መጽሐፍ ቅዱስ ይተረጉመው ተግላላ ህዝብ ያለበትን ማለት ነው ሰው ማለት ነው የህዝብ ማለት ነው ምድር የሚለው ነገር አጠቃላይ ሰው የሚንቀሳቀስበትና የሚኖርበት ወይም ደግሞ የሚኖረው ህዝብ ማለት ነው እናንተ የምድር ጨው ናችሁ አለ ጨው አልጫ ቢሆን ግን በምን ይጣፍጣል ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም አሁን እንግዲህ ዋናው ጨው ምን እንደሆነ ይገልጣል ሁለተኛ ደግሞ እናንተ ያለም ብርሃን ናችሁ ይላል ከዚያ ቀጥሎ በተራራ ላይ ያለች ከተማ ልትሰወር አይቻላትም መብራትንም አብርተው ቀንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል በቤት ላሉት ሁሉ ያበራል መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብራናችሁ እንዲሁ በሰው ፊት ይብራ ነው እነዚህን አንቀጾች ነው ዛሬ ምናልባትም የመጀመሪያውን ካልጨረስነው በሚቀጥለው ጨርሰን ሁለቱን ምናልባት ዛሬና የሚቀጥለው ሳምንት እንጨርሳቸዋለን ማለት ነው አንድ ላይ የሚሄዱ ናቸው እስቲ ስለመጀመሪያው ስለጨው እንነጋገር ጨው ምን ጊዜም ቢሆን የተለያዩ ባህሪያት አሉት ጨው በዘመናችንም ሆነ እስከ ዛሬ ባለው ዘመን ከፍተኛ የሆነ ጠቀሜታ ያለው የምድር ማዕድን ነው ጨው ቢያንስ ቢያንስ ጌታችን ኢየሱስ ክርስቶስ በነበረበት ጊዜና እንዲያውም ከዚያም በፊት በዓለም ላይ ከፍተኛ ለሕዝብ አገልግሎት የሚውል ማዕድን ነው አንደኛ ጨው እህልን ምግብን የማይመጠበቅና ያለማበላሽት አቅም አለው ምግብ እንዳይበላሽ ለምሳሌ በአገራችንም ቢሆን ስጋ ከታረደ በኋላ ፍሪጅ ስለሌለ እንደዚህ ሀገር ወይ ማቀዝቀዣ ስለሌለ ወይም ደና ቦታ ስለሌለ የሚያደርጉት ምንድነው የሆነ ትንሽ ጨው ይነሰንሱበታል እና ያ በውስጡ በስጋው ውስጥ ያለውን ይሄንን ተውሳኩን ይገለውና ስጋው እንዳይለውጥ እንዳይሸት ያደርገዋል ሌላም ቢሆን በዚህ ሀገርም ቢሆን ብዙ ጊዜ እዚህ ሀገር ምግብ ጨው አለው ለምንድነው ብለስ ጠይቅ እንዳይበላሽ የሚል ነገር ነው እና ጨው የ
ማንኛውንም ምግል እንዳይበላሽ ማድረግ አቅምና ኃይል አለው ማለት ነው። ጌታ ተከታዮቹን እናንተ ጨው ናችሁ ሲል በዚህ በተበላሸው ሥጋ በሆነው ዓለም ውስጥ የተላክነን ማለት ነው። ምን ለማድረግ እንዳይበላሽ እንዳይሸት እንዳይለውጥ ወደ እግዚአብሔር የማዓዛ ሽታ ሆኖ እንዲቀርብ እኛ ለማጣፈጥ የተዘጋጀንና እንዳይበላሽ ዓለምን ለመከላከል የተበላሸውን ዓለምና በመበላሸት ላይ ያለውን ዓለም ለመከላከል ጨው እንድንሆን ነው እንግዲህ የገለጸው አንደኛው። ምክንያቱም እንደዛ ካልሆነ ሌላውን የተበላሸውን ነገር የማይለውጥ ከሆነ ጨው አይደለም ማለት ነው። አንደኛው እንግዲህ ነው እንዳይበላሽ። ሁለተኛ ጨው ለጦርነት ያገለግል ነበር ድሮ። ዛሬ ኬሚካል እንደሚባለው አይነት ነገር ነው። ምንድነው የሚደረግ የነበረው? ጦር የሚገጥሙ ሰዎች ካሸነፉ በኋላ ጦር ከወረሩ በኋላ ያንን የተወረረው አገር እንደገና እንዳይጠናከር ምድሩን ጨው ይዘሩባቸዋል። ያ ምድር ጨው ከተዘራ ደግሞ ስለማያበቅል እንደገና አብቅሎ ጦርነት እንዳይመጡባቸው ሰዎቹን ድሃ አድርገው ለመቅረት ማለት ነው። ልክ እንደዚህም ሁሉ ሰይጣን በእኛ በዓለማችን አረምን እየዘራ ህዝቡን እንዳይበክል እንደ ጨው ሆነን ይህንን የኃጢአትን የሚበቅለውን የክፉ ነገር መርዛማ የሆነ ነገር ማጥፋት አለብን ማለት ነው። እና ሰውን ለመንፈሳዊ ጦርነት የተዘጋጀ በመንፈስ ያንን ክፉ መንፈስ እየተዋጋ አሸናፊ እንዲሆን ጨው መሆን ያስፈልጋል ማለት ነው። ሌላው ጨው የማጣፈጥ አቅሙ ነው ከፍተኛ የሆነው። ምግብን ያጣፍጣል። በሚደንቅና በሚገርም ሁኔታ ብዙ ሰዎች ስለ ምግብ ያጠኑ ሰዎች የተለያዩ ቅመሞች ብናደርግ እንኳን ጨው ከሌለ እኒያ ቅመሞች የራሳቸውን ጣዕም ሊሰጡ አይችሉም። እና የቅመሞችን ሁሉ ጠቅላላ የምግብን ማንኛውንም የምግብ ነገር ምግብ እንዲሆንና በዚያ ምግብ ሰው እንዲረካ የሚያደርገው ጨው ነው። በእንደዚህም ሁሉ እኛ ጨው ሆነን በምድር ላይ ዓለም እንዲጣፍጥ ለእግዚአብሔርም ለህብረተሰብም ለጠቅላላ ለመንግስተ ሰማያትም የተዘጋጀ እንዲሆን የኛ የክርስቲያኖች ጨው መሆን ወሳኝነት አለው። በመጨረሻ ጨው ይህንን ሁሉ የሚያረጋው ቀልጦ ነው። የሚገርመው ይሄ ነው። ጨው ዝም ብሎ እንደዚሁ ቢቀመጥ ወጥ ላይም ሆነ የትኛውም ቦታ ላይ ቢቀመጥና ባይሟሟ ድንጋይ ነው ማለት ነው። ስለዚህ ያልሟሟው ጨውና የጨውነት አንደኛው መሟሟትና መቅለጥና ሌላው ማጣፈጥ ነው። ካልሟሟ ድንጋይ ስለሚሆን ድንጋይ ከሆነ ደግሞ መጣል ነው እንጂ ሌላ ምንም ነገር ሊያደርግ ስለማይችል መሟሟት መቅለጥ አለበት። እንደዚህም ሁሉ ክርስትና በዚህ ምድር ላይ ሲኖር ለሌሎቹ የሚኖር ነገር ነው። ይህንን እኛ ብቻ ዝም ብለን እንድናደርገው ጌታ አልተናገረም። ራሱ በመስቀል ላይ ተሰቅሎ ህይወቱን ለእኛ ሰጥቶ የእሱን ብርሃንነት በእኛ አስቀምጦ የእሱን ጨውነት በእኛ ውስጥ አስቀምጦ ሌሎችን እንድናጣፍጥለት ነው ያደረገ። ስለዚህ ወገኖቼ እናንተ የዓለም ጨው ናችሁ አለ ጌታ። እስቲ አሁን በያላችሁበት ይህን እየሰማችሁ ከቤተሰባችሁ ጀምሩ። ቤተሰብ ያላችሁ ከቤተሰባችሁ፣ ቤተሰብ የሌላችሁ ከራሳችሁ ኑሮ፣ ስራ ያላችሁ ከስራ ጓደኞቻችሁ፣ ስራ የሌላችሁ እንዴት እንደሌላችሁም አጠቃላይ ህይወታችሁን ቁጭ በሉና መርምሩ። አሁን እስቲ እያንዳንዳችንን መርምር። ስንት ሰው ነው ያጣፈጥ ነው? ስንት ሰው ነው ከመራራ ህይወት ወጥቶ ጣፋጭ ህይወት እንዲኖር ያደረግ ነው? እንዴት ነው በቤተሰብ ያለን ሰዎችስ ልጆቻችን፣ የትዳር ጓደኞች ካሏችሁ የትዳር ጓደኞቻችሁ ጋር ያላችሁ መግባባትና ህይወትን ጣፋጭ ለማድረግ የተጠቀማችሁ ዘዴ ምንድን ነው? ወይስ ዝም ብሎ እንዲሁ ሌላውን አንደኛው በመግፋት ነው ያለ ነው? እስቲ እናስብ አሁን። ስንት የመረረ ነገር አለ በአካባቢያችን? ስንት ሰዎች ኑሮ መሯቸው ከቤተሰቦቻቸው ጋር መኖር አቅቷቸው እናም እንደገና በልጆች ያላሳዳጊ ቀርተው በጉስቁልና ላይ ያሉ ህብረተሰቦችን እስቲ እንመልከት። አሁን ከጎረቤት ጀምራችሁ የእያንዳንዳችሁን ህይወት መርምሩ። እናንተ ጨው ናችሁ አለ ጌታ። እያንዳንዳችን መቼም ይህንን የምንሰማ ሰዎች ክርስቲያኖች ነን። ክርስቲያን ያልሆነ ሰው ይህንን ነገር አይሰማም። በአሁኑ ሰዓት የምንሰማ ሰዎች ክርስቲያኖች ነን። ክርስትና ማለት ደግሞ ከላይ ያሉ የተዘረዘሩት የብልጽና ነገሮች ያሉት ነው። ሊሆን የሚገባውም ጨው ነው።
طافاج نو لليلوچ مقوم نو مرسام ما يهونون عالم ملوت نو ادمي يلالو نگر ادمي اندينورو مادرگ نو يا نو يا كريستنا حيواتاچن بمنفساوي نگر اكبابي ملوت نو اكبابي سنل مجمرا گن راساچن چاونن نو يلمهونو استي الناسب لمهونو چاونن لمهونو يچاو چاو يادرگو نگر لموس لمادرگ اكمالن استي الناسب يهن ياسبن نو ايه كالهونه گن ويل چاو ادلن مالن نو چاو قال ادلن دگمو دنگاينن مالت نو يا كهونه لمنم مايتاقم مال گيتا امياسازنو نگر چاو يمسله دنگا چاو كهونه وچ ليلا نگر كهونه ليلا نگر ايتاقم اميگرمو نگر ايه نو كريستيان يهونه سو كريستيان هونو كالتگنيا وچ طالال مالت نو وچ متال مالت دمو لشيطان تبالطو مسطت مالت نو انديت اسافاري نگر نو ايه وگنوچ انديت اسازانيس نگر نو ايه وگنوچ استي ياندانداچن هيوتاچنن مرمر ياندانداچن هيوت ملاي اندالن مرمر سلازي بسو كبرغت بقر ودفيت لليلا ايتقم مال جيتا انا بشيطان كمرغت بليلوچم مزلالچا كمهون هيوتاچن هلو تبوساقلو يغسقلنا ملكتوش كمنهون اهون ياندانداچن هيوت ان مرمر انانتا يمدرچاونا چو على جيتا نگر گن چاو علچا بيهون گن لمنم بمن يطفطال على انيا چاو كالهون عالم انديت ليلوت يچلال انيا هيوتاچن لليلوچ كالاساين انديت لوط ليمتا يچلال كبيتسب لوط كالامطان كبيتكريستيان لوط لنامطان چلم كبيتكريستيان لوط كالامطان باگر لوط ماطات اچلم باگر لوط ماطات مامطات كالچال بالعالم لاي لوط مامطات انچلم لوط مامطات منچلو گن انيا راساچن سنلوطنا ክርስቲያን የሚለውን መርህ ስንይዝ ብቻ ነው ስለዚህ ጌታ ይሄንን ተናገረው ሁለተኛ መብራት የሚል ነው ጌታ ምን አለ እናንተ ያለም ብርሃን ናችሁ አለ በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ ይሄ ደግሞ ከፍተኛ የሆነ ሁለት ነገሮች ናቸው አንድ ብርሃንነት ነው ሌላ ደግሞ ከተማ ነው ከተማ በተራራ ላይ ያለች ማለት ነው እና በክርስትና ህይወታችን ማንንም ሰው ሊያውቀን ይገባል بتاب بچگچگ سايون بملكام نگر اند تبالو ترارا لا يالش كتما لتششگ ايچل كريستنا ليششگ ميچل نگر ادلم سلا ملكام نگراچننا ملكام سلا مسرتاچن ليلا سو متيك يلبنم سوچ راساچو ياوقونال سوچ راساچو يمنا درغات نگر ياقالو بايگرماچو عالم ملكام مادرگ ايهونلت ايساكالت انجي ليلوچن متچت ايچلال بتلاي كريستيانوچن በተለይ ክርስቲያኖችን የመተቸት አቅሙ ኃይለኛ ነው ዓለም ስለዚህ ሊተሰወሩ አትችሉም አለ ጌታ ምክንያቱም በክርስቶስ ስለሆን በክርስቶስ የሆነ ሁሉ ሊሰወር አይችልም ልንሸሸግም እንችል ሰዎች አይደለንም ዓለም በእርንበት ይከተለናል ስለዚህ ምን ሆነን እንገኝ ብርሃን እንሆን አለ ጌታ ብርሃን ሁኑ አለ ልትሰወሩ አይቻላትም አለ መብራትን አብርተው ከእንቅበታች አይደለም እንጂ በመቅረዙ ላይ ያኖሯታል ምንድነው የማለት ከመቅረዝ ላይ ወይም ደግሞ ከሚታይ ቦታ ላይ ያስቀምጧታል እንጂ መብራት አብርቶ በጓዳ ውስጥ ወይም ደግሞ በማይታይ ቦታ ውስጥ ማስቀመጥ አይቻልም ነው የሚባል ዋናው የመብራት ዋናው የመብራት ትርጉሙ ለሰው ማብራት ነው ሌላ ነገር አይደለም ለሰዎች እንዲበራ ሰዎች እንዲበራላቸውና ሰዎችን እንዲያሳይ ነው አሁን ስለ ብርሃን ብዙ እንተላለው ምክንያቱም ጊዜ ስለሌለ ለሚከተለው ነው ማረገው ብርሃን የሚለው ነገር ግን እዚህ ላይ አሁን እንትን ምለው እናንተ ያለም ብርሃን ናችሁ የሚለው ነው እናንተ ያለም ብርሃን ናችሁ ምክንያቱም እኛ ያለም ብርሃን ከሆነ ዓለም ጨለማ ነው ማለት ነው እንግዲህ ያለም ተቃራኒ ነን ማለት ነው ያ ከሆነ እኛ ጨለማ ሆነን ከተገኘን አሳፋሪ ነገር ነው ያን ከዚህ አሳፋሪ ነገር ነፃ እንድንሆን አሁን የብርሃን ልጅ መሆናችንን እናስመስክርስቲ እናም ደግሞ ህይወታችን ለሰዎች የሚታይሁን በልጅ አስተዳደግ በቤተሰብ አመራር በስራ ቦታ በየትኛውም ተማሪዎች ከሆን በትምህርት በየትኛውም ቦታ ታማኞችነን የእግዚአብሔርን ክብር እንግለጽ ወገኖቼ ያ ከሆነ ትክክለኛ ብጽዕና የሚለው ነገርና መሆን የሚገባንን ይሆን ነውና ይሄንን እናድርግ መብራትን አብርተው ከእንቅበታች አይደለም እንጂ በመቅረዙ ላይ ያኖሩታል በቤት ላሉት ሁሉ ያበራልና ነው የሚለው
بنيا سر لالوت هلو يمياون هلو برهان دي قلت الله چو بچ الله ما وستي اللو سو بماتات بچ الله ما وستي اللو غرا بمقابات بچ الله ما وستي اللو سيطاننا حاتيا تاينا چوننا عمروا چون عاچ الموت اقزابير طلتوننا لميلو اقزابير انيان اندو ددننا اندا كبرن بكبرنا بدستان دم مننور بيتسوا اچننا عطاقالا كوابيا اچن بسلام دم ينورننا ساجستي يا كهوننو يا كريستوس مهنا اچن امننا ساقوكو ملكامون سرا چون ايتو بسمايات يالون اباتا چون اندي اكبرو اندو برانا چو بسوفيت يبرا على جيتا سلزي وغنو چه كريستيان مهنا اچنن بسما اچن بچادن لما قلت يالبت بزو سوي سلا كريستنا چو يكزابير انقال ماتنات دمو تاريك ماتنات طورو نگرنو اسون كالاتنا نانو نگنگ تاقوارو سيتيد كمسما تستي ودا تاقوارن اللوت ነገር ግን የት አለ የክርስቲናው ውጤቱ የት አለ ክርስቲያን መሆን እኮ ማለት ክርስቲናን በተግባር መተርጎም መንፈሳዊነትን በተግባር መተርጎም መልካም ልብና ሩህ ልብ ለሰዎች ማሳየት ማለት እኮ ነው የት አለ እሱ ያ ከተየቅንሳ ጨለማ ሆነን ከተገኘን ያሳዝናል ስለዚህ የዛሬው እናንተ ምድር ጨው ናችሁ እናንተ ዓለም ብርሃን ናችሁ ሁለቱን ነው ጨው ለምድር በምድር ላለው ሁሉ ለማንኛውም ለሚበላ ነገር አስፈልጋጅ እንደሆነ ሁሉ እኛም በምድር ላለው ክርስቲያኖች ለማንኛውም አስፈልጋጆችና ወሳኞች ነን ጫው ካልሆነ ድንጋይ ተብሎ ይጣላልና እኛም ክርስቲያን ካልሆን ከእግዚአብሔር መንግስት እንጣላለንና ከዚህ እንጠንቀቅ ብርሃንን ብርሃን ከሆነ ደግሞ ለሌሎች ማብራት ያስፈልጋልና ብርሃናችን መታየት መጨበጥ መዳሰስ አለበትና ጨለማን ማስወገድ አለበትና ያንን ደግሞ እናድርግ ያን ካደረግን የሰማዩን አባታችን እናስመሰግናለን የመከረን ያስተባረን አምላካችን ክርስቶስ ጋና ይግባው በሚቀጥለው ደስ ከነጋናይ ሰላም ሁኑ بسم الله وولد ومنفس قدوس احد املاك امين يمرت يچرنت يقرتا بالبيت اغزابير املاكاچين تمرت بچرنت بيقرتا سامنتون بسلام طبقهن زاري دگمو بزي ساعت اندنگناي گيزي بوتا عدل سلفقدكلن كبر مسكانا لانته يهنلن املاكاچين اغزابير هوي بالفوت سامنت انت انداستماركن كله زاري دگمو اندتاستمرن فقاد يهون የተወደዳችሁ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በየሳምንቱ ሮብሮብ በቤተክርስቲያን ካድ የነበረው የመጽሐፍ ቅዱስ ትምህርት ወይም ጉባኤ አሁን በቴሌኮንፈረንስ የተጀመረው የሮብ መጽሐፍ ቅዱስ ትምህርት ነው። ባለፉት ሳምንታት በዚሁ ባንቀጸው ጽዋን ተመስርተን ዘጠኙን አንቀጸው ጽዋንንና ደግሞ ባለፈው ሳምንት እናንተ የምድር ጨው ናችሁ የሚለውን አንቀጽ ጨምረንበት ስንማር መቆየታችን ይታወሳል። ዛሬ ከቁጥር 14 እስከ 16 ያሉትን 3 ቁጥሮች እንማራለን እንደ እግዚአብሔር ፈቃድ። የዛሬው ምንባብ እንዲህ ይላል። እናንተ ያለም ብርሃን ናችሁ በተራራ ላይ ያለሽ ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅበታች አይደለም እንጂ በመቅረዙ ላይ ያኖሩታል። በቤት ላሉት ሁሉ ያበራል። መልካሙን ስራቸውን አይተው በሰማያት ያለውን አባታቸውን እንዲያከብሩ ብራናቸው እንዲው በሰው ፊት ይብራ ይላል። ክርስቲያን ወገኖቻችን ባለፈው ሳምንት ስለ ጨው በመንማርበት ጊዜ የጨውን የተለያየ ባህሪና ጨው የሚሰጠውን ጥቅምና ጨው ባይሆን የሚያመጣበትን ጉዳት ተነጋግረን ነበር። ዛሬ ደግሞ ብርሃንነትና የብርሃንን አስፈላጊነትና ብርሃን ደግሞ ብርሃን በሚሆንበት ጊዜ ምን እንደሚሰጥ እንወያያለን። በመጀመሪያ ደረጃ ብርሃን ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ እኔ የዓለም ብርሃን ነኝ ብሎ ነበር። ይህንን በዮሐንስ ወንጌል ምዕራፍ 8 ከቁጥር 16 ላይ እናገኛለን። የዮሐንስ ወንጌል ምዕራፍ 8 ቁጥር 16 እንዲህ የሚል ቃል ተጽፏል። ቃሉን አነባለሁ ከእናንተ ጋር እናንተም መጽሐፍ ቅዱስ ያዛችሁ ካላችሁ በተለይ መጽሐፍ ቅዱሳችሁን ብትይዙና ብትከታተሉ ደስ ይለኛል። በመሰረቱ ምዕራፍ 10 ቁጥር 16 ሳይሆን ቁጥር 12 ላይ ነው ይቅርታ።
ደግሞም ኢየሱስ እኔ የዓለም ብርሃን ነኝ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ግሩም የሆነ ቃል ነው። ደግሞ አለው እንደገና፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እዚህ ላይ ብርሃን ብቻ ሳይሆን የሕይወት ብርሃን ይሆንለታል ነው የሚለው። ስለዚህ አሁን እናንተ የዓለም ብርሃን ናችሁ ሲል ጌታችን ኢየሱስ ክርስቶስ እሱ የዓለም ብርሃን እንደሆነ ሁሉ ከሱ ተቀብለን ያ የሱን ብርሃንነት ስናምንና ስንቀበል የኛ ባህሪ ሆኖ የኛ ብርሃን ይሆናል ማለት ነው። ሁለት ነገር ነው። አንድ፣ እሱ ብርሃን በመሆኑ ምክንያት እሱን የሱን ብርሃን ስንቀበል እኛ ብርሃን እንሆናለን። ያ ብርሃኑ በስጦታ መልክ ስናምነው እሱን ብርሃንነቱን የሱን ብርሃንነት ስናምንና ስንቀበለው በእምነት በልባችን ሲኖር እኛ ራሳችን ብርሃን እንሆናለን። እኛ ራሳችን ብርሃን በሆንበት ጊዜ እሱን እንከተለዋለን። ምክንያቱም ብርሃን ስለሆን እኛም የሱን ባህሪው ብርሃን ስለሆነ እሱን እንከተለዋለን ማለት ነው። እናም ምን ይሆናል? እሱ የሕይወት ብርሃን ይሆንለታል አለ። ከዚያ በጨለማ አይመላለስም። ከዛ በኋላ ጨለማ አያየንም ማለት ነው። ከዛ በኋላ ጨለማ በእኛ ሕይወት ውስጥ አይኖርም። በአንድ ቦታ ላይ ደግሞ ጌታ ብርሃንን እኔ የዓለም ብርሃን ነኝ፣ ወደ እኔ የሚመጣ ሁሉ ብርሃን ይሆንለታል፣ ነገር ግን ወደ እኔ የማይመጣ ስራው ክፉ የሆነ ወደ እኔ ሊቀርብ አይችልም ብሎ የተናገረበት ቦታ አለ። ስለዚህ በዚህ ክፍል ደግሞ እናንተ የዓለም ብርሃን ናችሁ ብሎ እኛን የሱን ባህሪ ለኛ በእኛ እንድንገልጠውና እኛ በእኛ ህይወት እንዲገለጽና በእኛ እንዲተገበር ይነግረናል። ይህንን ነገር እናንተ የዓለም ብርሃን ናችሁ አለ ጌታ። ከዚያ ቀጥሎ ይህንን የዓለም ብርሃንነት በተራራ ላይ ያለች ከተማ ልትሰወር አይቻላትም ብሎ መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል ይላል። አሁን እንግዲህ የብርሃን ዋና መሰረቱ ለራስ ብቻ ሳይሆን ለሌሎችም ማብራት ነው ማለት ነው። ይሄው ተመሳሳይ ቃል በሉቃስ ወንጌል ምዕራፍ 8 ቁጥር 16 ላይ ይሄው ተመሳሳይ ቃል የተዘገበበት ቦታ አለ። እሱንም አብረን እናነባዋለን። በሉቃስ ወንጌል ምዕራፍ 8 ቁጥር 16 እንዲህ ይላል፣ መብራትን አብርቶ በእቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም፣ የሚገቡት ሰዎች ብርሃን እንዲያው በመቅረዝ ላይ ያኖረዋል እንጂ የማይታይ የማይገለጥ የተሰወረ የለምና፣ የማይታወጥም ወደ ግልጥ የማይመጣ የተሸሸገ የለምና። ምንድን ነው የሚለው? በሉቃስ ወንጌል የተገለጸው ደግሞ የብርሃኑን አቀማመጥ ነው። መብራትን አብርቶ በእቃ የሚከድነው ሰው የለም። መብራት በተፈጥሮ የሚቀመጠው ለሰው ለማሳየት ነው ማለት ነው። የመብራት ዋና ጥቅሙ ሰውን ለሌሎች ጥቅም እንዲውልና ለሌሎች አገልግሎት እንዲውል ከሚታይ ከፍ ካለ ቦታ ላይ ይቀመጣል ነው የሚለው። አብርቶ በእቃ የሚከድነው የለም ወይም ካልጋ በታች የሚያኖረው የለም፣ የሚገቡት ሰዎች ብርሃን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። የሚገቡት ከውጭ ወደ ውስጥ በሚገባ ጊዜ የውስጠኛው ቤት ብርሃን መሆን አለበት። ይሄ ደግሞ ለእኛ ለክርስቲያኖች ከፍተኛ የሆነ ትርጉም ያለው ነገር ነው። ሁልጊዜ ክርስቲያኖች በቤት ብንመሰል እንኳን አንድ ሰው ከውጭ ወደ ክርስቲያኖች ክፍል በሚገባበት ጊዜ የክርስቲያኖች ሕይወት ብሩህ ሆኖ መገኘት አለበት። ግልጽ የሆነ እያንዳንዱ ነገር እውነትና ጽድቅ የሆነ የሚነበብ የሚታይ ሰዎች የሚያዩት ክርስትና መኖር መቻል አለበት ማለት ነው። በዚሁ በሉቃስ ወንጌል ምዕራፍ 11 ከቁጥር 33 ተመሳሳይ ቃል ተጽፏል።
ያንንም አብረን እናነባዋለን ከቁጥር 33 መብራትን አብርቶ በስውሩ ወይም በእንቅበታች የሚያኖረው የለም የሚገቡ ሰዎች ብርሃኑን እንዲያው በመቅረዝ ላይ ያኖረዋል እንጂ የሰውነት መብራት አይነ ናት አይነ ጤናማ በሆነሽ ጊዜ ሰውነቱ ሁሉ ደግሞ ብሩ ይሆናል አይነ ታማሚ በሆነሽ ጊዜ ግን ሰውነቱ ደግሞ የጨለመ ይሆናል እንግዲህ ባንተ ያለው ብርሃን ጨለማ እንዳይሆን ተመልከት አሁን እዚህ ላይ ደግሞ የብርሃን ምንጭ ከሰውነታችን ክፍል የብርሃን ምንጭ የሆነው የትኛው እንደሆነ ነው የሚገልጽልን ያለ ከሰውነታችን ክፍል ውስጥ ብርሃን የሚሰጠውና በብርሃን እንድንመላለስ ሌላው አካላችን በብርሃን እንዲመላለስ የሚያደርገው የብርሃን አካል የብርሃን ሰጭ አካላችን ወይም ደግሞ ሌላው እንድንቀሳቀስ የሚያደርግ አይናችን ነው ማለት ነው ስለዚህ አይናችን ጨለማ ከሆነ አይናችን በትክክል ጤናማ ካልሆነ ሌላው ሰውነታችን በሙሉ ጤናማ አይሆንም ማለት ነው ወደ ተፈለገው አቅጣጫ አንሄድም የፈለግነውን ነገር ማንሳት አንችልም ለማንሳት እንችል ይሆናል ነገር ግን ምን መልካም ምን መጥፎ እንደሆነ መምረጥ አንችልም ስለዚህ በብርሃን አለመኖር ማለት ምን ያህል አስቸጋሪ እንደሆነ ለመግለጽ የተጠቀሙበት ነው ወንጌላቱ ይህንን ነገር በስነ ስርዓት የገለጹልን እና እንግዲህ ይህ ብርሃን እንዲህ ከሆነ እኛ እናንተ ብርሃን ናችሁ ሲል ክርስቶስ ምን ማለቱ ነው እኛ ብርሃን ናችሁ የተባልነው ክርስቶስ እኔ ብርሃን ነኝ እና እኔን የተከተለ የህይወት ብርሃን ይሆንለታል ካለ እኛ ክርስቲያኖች ነን እኛ የክርስቶስ ነን ማለት ነው ክርስቶስን የመሰልን በክርስቶስ የምንኖር ከሆን ለሌሎች ብርሃን እንሆናለን ማለት ነው ስለዚህ የብርሃን ዋና መሰረቱ ለራስ ብቻ ሳይሆን ለሌሎች ነው ማለት ነው እንግዲያውስ እኛ በህይወታችን ውስጥ ለሌሎች የምናሳየው የብርሃን ነገር መኖር አለበት ለሌሎች የምናሳየው የኑሯችን ነገር እንኳን ሌሎች ከኛ ተምረው የኛን አኗኗር አይተው ሰውነታ ህይወታቸውን እንዲያስተካክሉ ብርሃን መሆን አለብን አለበለዚያ እንዲሁ ዝም ብለን ክርስቲያን ነኝ የሚለው ብቻ ባዶ ሊሆን ነው ማለት ነው ስለዚህ በሁለተኛ ደረጃ ያለው አንቀጽ ምንድነው የሚለው አብርተው ከእንቅበታች አይደሉም እንጂ በመቅረዙ ላይ ያኖሩታል በክርስትና ህይወት ክርስትናን እየኖረ የማይታይ ከሆነ ክርስትናው በተግባር የማይገለጥ ከሆነ ብርሃን በርቶ እንቅብ የተጫነበት ወይም ደግሞ ባልጋ ስር የተቀመጠ ብርሃን ነው ማለት ነው ያ ማለት ምንድነው ምንም አይሰራም ማለት ነው ብርሃን መሆኑም ይቀራል ማለት ነው እንግዲያውስ ክርስትና ክርስቲያን ነን ካልንና በክርስትና ህይወታችን ራሳችን እምንመረምር ከሆነ ህይወታችን ምን መረምር ከሆነ እናም የእግዚአብሔር ልጅ ነኝ የምንል ከሆነ በስራ መገለጥ አለበት ክርስትና ከባዱ ነገር የወሬ እምነት አይደለም ከወሬ ጋር የተለየ ትንሽ ተግባራዊ ነገር የሚጠይቅ ነገር ነው አንድ ሰው ክርስቲያን ነኝ ካለ በተግባር ማሳየት አለበት ነው የሚለው ክርስቶስ ምክንያቱም ክርስቲያን ከሆናችሁ ክርስቲያንነታችሁ ራሱ ሰው ያየዋል ነው የሚለው ዓለም እኛን ለመተቸት እጅግ በጣም የቀለጠፈ ዓለም ነው ያለው በአሁኑ ጊዜ እኛ በምንሳሳት ጊዜ እጅግ በጣም ቀልጥፎ ይተቸናል ምክንያቱም ስማችን ክርስቲያን ስለሆነ ምክንያቱም እኛ የክርስቶስ ነን በማለታችንና ክርስቶስን ተከትለናል በማለታችን ልክ እሱ የሄደውን አካሄድ ባልሄድንበት ጊዜ ዓለም ይታዘበናል ስለዚህ ጌታ ምን አለ መልካሙን ስራችሁን አይተው በሰማያት ያለውን አባታቸውን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ አለ እንግዲያውስ ክርስትና ማለት መልካም ስራን በሰው ፊት ማሳየት ነው ማለት ነው እንግዲያውስ ክርስትና ማለት እህቶቻችን ወንድሞቻችን አባቶቻችን እናቶቻችን ጠቅላላ ሰው የሆነው ሁሉ ሲወድቅ መሰናክል እንዳያጋጥመው ከፊት ለሌሎች ብርሃን ነው መሆን ነው ማለት ነው እንግዲያውስ ክርስትና ማለት የተቸገሩ ሰዎች በሚያውበት ጊዜ ምክር መስጠት ነው ማለት ነው እንግዲያውስ ክርስትና ማለት ከቤታችን ጀምሮ ከትዳር ጓደኞች ጀምሮ ያለነውን ነገር እያንዳንዳችን ራሳችን የምንጠይቅበት ነገር ነው ማለት ነው እንግዲያውስ ክርስትና ማለት ባል ሚስቷን የምትከስበት ባል ሚስቱን የሚከስበት ሚስት ደግሞ ባሏን የምትከስበት ሳይሆን እያንዳንዳችን የአንዱን ጉድፍ አንዱ አይቶ አንዱ የአንዱን ጉድፍ የሚያወጣበት እንጂ አንዱ የራሱን ጉድፍ ሳያወጣ ሌላው ወደ ሌላው የሚቀስርበት አይደለም
እንግዲያውስ ክርስትና ማለት ቤተ ክርስቲያን መጥቶ ሁለት ሰዓት ወይም 3 ሰዓት ጸልዮ መሄድ ብቻ አይደለም። እንግዲያውስ ክርስትና ማለት የ24 ሰዓት ስራ ነው ማለት ነው። በስራ ቦታ ልጅ በማሳደግ በትምህርት ቦታ በቤተሰብ ባኗኗር በየትኛው በጉዞ በየትኛው ቦታ አንዳንድ ጊዜ በጉዞ እንኳን በመንጓዝበት ጊዜ ምንድናቸው ተብለን እንጠየቃለን። ክርስቲያን ስንል ኦ አንተ ጥሩ ሰው ነው ማለት ነው፣ አንቺ ጥሩ ሰው ነሽ ማለት ነው ይባላል። ምክንያቱም ክርስቲያን የሚለው ነገር መልካም የሚባል ነገር ነው። አሁን ክርስቲያን መባል ያሳፈረ ሄዷል። ምክንያቱም በክርስትና ውስጥ ያለን ሰዎችኛ ካለን ከጠባይ ብሉሽነት የተነሳ ብዙ ጊዜ ጠባያችን ሌሎችን ስለሚያስመረር ክርስቲያን የሚለው ነገር ተመረ ከክርስትና ወጣው የሚሄዱ ወደ ጨለማ የሚሄዱ ሰዎች አሉ። ታዲያ ጌታችን ምን አለ? የሰማይ አባታችን ታስመሰግኑ ዘንድ የሚል ነገር አለ። እንግዲያውስ በክርስትናችን የተገለጠ ተግባር ከሌለ አባታችን እያሰደብን ነው ማለት ነው። በአገራችን በዚህ ሀገርም ሊሆን ይችላል የትልልቅ ሰዎች ልጆች እጅግ በጣም መጠንቀቅ አለባቸው። የፕሬዝዳንቶች የሴኔተር ልጆች በዚህ ሀገርም ቢሆን አረባ ቦታ ላይ ከተገኙ ቶሎ ብለው በጋዜጣና በቴሌቪዥን ይወጣሉ። ምክንያቱም ወላጆቻቸው ትልልቆች ናቸው። እንግዲያስ እንደዚያ ከሆነ እኛ የትልቁ እግዚአብሔር ልጆች ነንና ዓለም እንኳን በቴሌቪዥንና በጋዜጣ ባያወጣን በእግዚአብሔር መላእክት ፊት ስማችን ይጻፋልና ዛሬ እንጠንቀቅ። እንግዲያስ ብራናችን በእግዚአብሔር ፊት እንዲበራና አባታችን እንድናስከብር የተሰጠነው ኃላፊነት እጅግ በጣም ከባድ ነውና እያንዳንዳችን ራሳችን እንመርምር። ሐዋርያ ጳውሎስ እስራኤላውያን የዚህ አይነት ጥያቄ ጠይቋቸዋል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ጀምሮ እንዲህ የሚል ቃል ተናግሯል። እግዚአብሔር እስራኤላውያንን ከምድረ ግብጽ እንዳወጣቸው እንመለከታለን። ከምድረ ግብጽ ካወጣቸው በኋላ እጅግ በጣም ብዙ የሆነ ግሩምና ድንቅ ሥራ ሰርቶላቸው ነበረ። ነገር ግን እነሱ ታማኞች አልሆኑም። እንዲህ አለ፣ አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም የሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከነሱ በብዙዎቹ ደስ አላለውም በምድረ በዳ ወድቀዋልና አለ። ከሙሴ ጋር የነበሩ ሰዎች በብዙዎቹ እግዚአብሔር አልተደሰተም። እግዚአብሔር ታምራት ስላላደረገ አይደለም፣ ታምራት አድርጎላቸው ነበረ። እግዚአብሔር ድንቅ ስላላደረገ አይደለም፣ ድንቅ አድርጎላቸው ነበረ። ከሰማይ ከሚወርደው መናም አብረው በልተው ነበረ፣ ከውሃውም በደረቁ ተሻግረው ነበረ፣ ከላይም ደመና ተጋርዶላቸው በደመናው ተጠቅመው ነበረ። ነገር ግን በዚያ እነሱ እግዚአብሔርን አላስደሰቱም። በዚህም ምክንያት በምድረ በዳ ወድቀው ቀርተዋል አለ። እንዴት አስደንጋጭ ነገር ነው! እግዚአብሔር ለእኔና ለእናንተ ከሌሎች የተሻለ ነገር የሰጠን ቢኖር የእሱ ልጆች እንድንሆን ነው። ምክንያቱም የሰማይ አባታችሁ ተብለናል። ልጆች መባል ቀላል ነገር አይደለም። የእግዚአብሔር ልጅ ተብሎ መጠራት ምን ያህል እንደሚያስደስት በፊልጵስዩስ መልእክት ምዕራፍ 1 ከቁጥር 11 እንዲህ የሚል ቃል ተጽፏል። ምዕራፍ 1 ቁጥር 11 ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን ጸልያለሁ አለ። እንዴት ግሩም ነገር ነው! ክርስትና መለያው መለያየት አይደለም። የክርስትና መለያ ፍቅር ነው። ፍቅር ደግሞ ወደ ብርሃን ይወስዳል። የክርስትና መለያ መተባበር፣ መረዳዳት፣ አንተ ትብስ መባባል ነው። ክርስትና ጓደኛውን አይወነጅልም፣ ባልንጀራውን አያማም፣ የትዳር ጓደኛውን አይዋሽም፣ አይክድም፣ በልጁ ፊት እንዲዋሽ አያደርግም። በልጆቹ ፊት ከስራ ሰዓት አሳልፎ አይገባም፣ አሳልፎም ደግሞ አይወጣም፣ አስቀድሞም ደግሞ አይወጣም። የተሰጠውን በታማኝነት ይሰራል።
يان يدرجة كريستوس نياس مسجنال يه ما أنو يبالال كريستيان سيبال أوه لكنو لزينو ندي ترو يسرع يبالا مكنياتهم دانياو إخزابيرنو لإخزابير كبرنا مسجانا كي يسوس كريستوس يميجن يسير كفر يا مولتو باتشوال يسير كفر يا مافرات اللبن لكريستوس كان يتزعج جاتشو كنوا تشنا على نور الدتوهنو يمشالون نجار فتنا شو تولدن فكرة شو بوقت الناب ماستوال هلو كفيت لك أياد جندي وزايه نسألي على حال هواريهم. سلزيو جنوا شيء يسمع يا باتا شون يا كنان تنسرع شون أيتو يسمع يا باتا شون يا كوروزند برهنا شو بسوفيت يبرع. مكنات انانت يعلم برهان ناچو لعالمو برهان ارغو يسدتن انيان نو لسو نتاچن برهان يسدزند ايناچن اندسدتا هلو انيادگمو لعالم برهان هنن انا عالمن اندن نابرا بعالم يتشال نورو اندين نور عالم ترق فقر سلام مردادات اندين نور بات انيه هلا في نتال لبن مكناتهم يسما ياباتاچن لجوشن اننا يبرهان لجوشن اننا لنششگان نچلم كرستنان ششغن ويم دغمو ازينياو بملكام سرا يسراو نو كزينياو يالسراوت لنلانشلم يتينياو منسراو يتينياو سراچن يغلطال ملكامم يون كفو يغلطال يمچرشا تقس بتيتو لا يانببي يهن تمرت ادمدمالو ستي يانداندا تشو راساچون لراساچو اسو اهون ودتيتو يتلاك مراف هلت قطر اسرارات اندهلال مداني تاچن كامس ولو اندي بجم ملكامون لما درق يميك اناون غنزاوون هلو يميوانون هزو لراسو انديانا سلنيا نفسون ستوال لنا ادهك موالو ايه النواب اندهنا مداني تاچن كامس ولو اندي بجن ايه نو لجوچو يادرقن انيان كامس انا كاتيا تبجتو نو ارك اند النسارة اندغنا ليلة عدس فترة تارغو فترو اننو لزيم نو براهن ناچو سرو يتوال نو حالا في النت يتسدتنو اندو زنبلن عدلم عند نگر لنيا سلا تسدتنو سلزي ين حالا في النت ينن ملكام نگر كحالا في النگر نو نيتسدتن براهن ناچن بسو في تيورا ملكامون لما درق يميك اناون گنزووم يميوانون هزو لراسو انديانا سا لسنو يسران نگر ماچو المگرم نو سلنيا نفسون ستوال لنا نفسون سلنيا يسدتو لسون دنوهن اللتنو نيا لسون منوهنو دمو انيا لليلوش سنسرانو برهان سنوهنو انان تيالن برهان ناچو برهان ناچون آيتو يسما عبات ناچون ياكورو زند انديو بسوفيت برهان ناچو يبرا تولوال يبرهان عملاك اندگنا برهان عبرتن بسرق تمالال سنبفيتون دنوار يردان يمكرن ياستمارن عملاكا چمكور مسگانا يقوو بسم الله وولد ومنفس قدوس احد املاك امين يمرت يچرنت يكرتا بالا بيت اغزابير املاكاچين تمرت بچرنت بيكرتا سامنتون بسلام طبقهن زاري دگمو بزي ساعت اندنگناي گيزي بوتا عدل سلافكركلن كبر مسكانا لانته يهنلن املاكاچين اغزابير هوي بالفوت سامنت انت انداستماركن كله زاري دگمو اندتاستمرن فقاد يهون የተወደዳችሁ እግዚአብሔር ቤተሰቦች እንደምን ሰነበታችሁ ይህ በየሳምንቱ ሮብሮ በቤተክርስቲያን ካድ የነበረው የመጽሐፍ ቅዱስ ትምህርት ወይም ጉባኤ አሁን በቴሌኮንፈረንስ የተጀመረው የሮብ መጽሐፍ ቅዱስ ትምህርት ነው ባለፉት ሳምንታት በዚሁ ባንቀጻው ጽዋን ተመስርተን ዘጠኙን አንቀጻው ጽዋንንና ደግሞ ባለፈው ሳምንት እናንተ የምትርጨው ናችሁ የሚለውን አንቀጽ ጨምረንበት سنማር መቆየታችን ይታወሳል ዛሬ ከቁጥር 14 እስከ 16 ያሉትን 3 ቁጥሮች እንማራለን እንደ እግዚአብሔር ፈቃድ የዛሬው ምንባብ እንዲህ ይላል እናንተ ያለም ብርሃን ናችሁ በተራራ ላይ ያለሽ ከተማ ልትሰወር አይቻላትም መብራትን አብርተው ከእንቅበታች አይደለም እንጂ በመቅረዙ ላይ ያኖሩታል
በቤት ላሉት ሁሉ ያበራል መልካሙን ስራቸውን አይተው በሰማያት ያለውን አባታቸውን እንዲያከብሩ ብራናቸው እንዲሁ በሰው ፊት ይብራ ይላል። ክርስቲያን ወገኖቻችን ባለፈው ሳምንት ስለ ጨው በመንማርበት ጊዜ የጨውን የተለያየ ባህሪና ጨው የሚሰጠውን ጥቅምና ጨው ጨው ባይሆን የሚያመጣበትን ጉዳት ተነጋግረን ነበር። ዛሬ ደግሞ ብርሃን ብርሃንነትና የብርሃንን አስፈላጊነትና ብርሃን ደግሞ ብርሃን በሚሆንበት ጊዜ ምን ምን እንደሚሰጥ እንወያያለን። በመጀመሪያ ደረጃ ብርሃን ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ እኔ የዓለም ብርሃን ነኝ ብሎ ነበር። ይህንን በዮሐንስ ወንጌል ምዕራፍ 8 ከቁጥር 16 ላይ እናገኛለን። የዮሐንስ ወንጌል ምዕራፍ 8 ቁጥር 16 እንዲህ የሚል ቃል ተጽፏል። ቃሉን አነባለሁ ከእናንተ ጋር እናንተም መጽሐፍ ቅዱስ ያዛችሁ ካላችሁ በተለይ መጽሐፍ ቅዱሳችሁን ብትይዙና ብትከታተሉ ደስ ይለኛል። በመሰረቱ ምዕራፍ 10 ቁጥር 16 ሳይሆን ቁጥር 12 ላይ ነው። ይቅርታ። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ግሩም የሆነ ቃል ነው። ደግሞ አለው እንደገና፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እዚህ ላይ ብርሃን ብቻ ሳይሆን የሕይወት ብርሃን ይሆንለታል ነው የሚለው። ስለዚህ አሁን እናንተ የዓለም ብርሃን ናችሁ ሲል ጌታችን ኢየሱስ ክርስቶስ እሱ የዓለም ብርሃን እንደሆነ ሁሉ ከሱ ተቀብለን ያ የሱን ብርሃንነት ስናምንና ስንቀበል የኛ ባህሪ ሆኖ የኛ ብርሃን ይሆናል ማለት ነው። ሁለት ነገር ነው። አንድ፣ እሱ ብርሃን በመሆኑ ምክንያት እሱን የሱን ብርሃን ስንቀበል እኛ ብርሃን እንሆናለን። ያ ብርሃኑ በስጦታ መልክ ስናምነው እሱን ብርሃንነቱን የሱን ብርሃንነት ስናምንና ስንቀበለው በእምነት በልባችን ሲኖር እኛ ራሳችን ብርሃን እንሆናለን። እኛ ራሳችን ብርሃን በሆንበት ጊዜ እሱን እንከተለዋለን። ምክንያቱም ብርሃን ስለሆን እኛም የሱን ባህሪው ብርሃን ስለሆነ እሱን እንከተለዋለን ማለት ነው። እናም ምን ይሆናል? እሱ የሕይወት ብርሃን ይሆንለታል አለ። ከዚያ በጨለማ አይመላለስም፣ ከዛ በኋላ ጨለማ አያየንም ማለት ነው። ከዛ በኋላ ጨለማ በእኛ ህይወት ውስጥ አይኖርም። በአንድ ቦታ ላይ ደግሞ ጌታ ብርሃንን እኔ የዓለም ብርሃን ነኝ፣ ወደ እኔ የሚመጣ ሁሉ ብርሃን ይሆንለታል፣ ነገር ግን ወደ እኔ የማይመጣ ስራው ክፉ የሆነ ወደ እኔ ሊቀርብ አይችልም ብሎ የተናገረበት ቦታ አለ። ስለዚህ በዚህ ክፍል ደግሞ እናንተ የዓለም ብርሃን ናችሁ ብሎ እኛን የሱን ባህሪ ለኛ በእኛ እንድንገልጠውና እኛ በእኛ ህይወት እንዲገለጽና በእኛ እንዲተገበር ይነግረናል። ይህንን ነገር እናንተ የዓለም ብርሃን ናችሁ አለ ጌታ። ከዚያ ቀጥሎ ይህንን የዓለም ብርሃንነት በተራራ ላይ ያለች ከተማ ልትሰወር አይቻላትም ብሎ መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል ይላል። አሁን እንግዲህ የብርሃን ዋና መሰረቱ ለራስ ብቻ ሳይሆን ለሌሎችም ማብራት ነው ማለት ነው። ይሄው ተመሳሳይ ቃል በሉቃስ ወንጌል ምዕራፍ 8 ቁጥር 16 ላይ ይሄው ተመሳሳይ ቃል የተዘገበበት ቦታ አለ። እሱንም አብረን እናነባዋለን። በሉቃስ ወንጌል ምዕራፍ 8 ቁጥር 16 እንዲህ ይላል፣ መብራትን አብርቶ በእቃ የሚከድነው ወይም ከአልጋ በታች የሚያኖረው የለም፣ የሚገቡት ሰዎች ብርሃን እንዲያው በመቅረዝ ላይ ያኖረዋል እንጂ የማይታይ የማይገለጥ የተሰወረ የለምና፣ የማይታወጥም ወደ ግልጥ የማይመጣ የተሸሸገ የለምና። ምንድነው የሚለው? በሉቃስ ወንጌል የተገለጸው ደግሞ
የብርሃኑን አቀማመጥ ነው መብራትን አብርቶ በእቃ የሚከድነው ሰው የለም መብራት በተፈጥሮው የሚቀመጠው ለሰው ለማሳየት ነው ማለት ነው የመብራት ዋና ጥቅሙ ሰውን ለማ ለሌሎች ጥቅም እንዲውልና ለሌሎች አገልግሎት እንዲውል ከ ሚታይ ከፍ ካለ ቦታ ላይ ይቀመጣል ነው የሚለው አብርቶ በቃ የሚከድነው የለም ወይም ካልጋ በታች የሚያኖረው የለም የሚገቡት ሰዎች ብርሃን እንዲያዩ በመቅረዝ ላይ ያኖረዋል እንጂ የሚገቡት ከውጭ ወደ ውስጥ በሚገባ ጊዜ የውስጠኛው ቤት ብርሃን መሆን አለበት ይሄ ደግሞ ለኛ ለክርስቲያኖች ከፍተኛ የሆነ ትርጉም ያለው ነገር ነው ሁልጊዜ ክርስቲያኖች በቤት ብንመሰል እንኳን አንድ ሰው ከውጭ ወደ ክርስቲያኖች ክፍል በሚገባበት ጊዜ የክርስቲያኖች ሕይወት ብሩህ ሆኖ መገኘት አለበት ግልጽ የሆነ እያንዳንዱ ነገር እውነትና ጽድቅ የሆነ የሚነበብ የሚታይ ሰዎች የሚያዩት ክርስትና መኖር መቻል አለበት ማለት ነው በዚሁ በሉቃስ ወንጌል ምዕራፍ 11 ከቁጥር 33 ተመሳሳይ ቃል ተጽፏል ያንንም አብረን እናነባዋለን ከቁጥር 33 መብራትን አብርቶ በስውር ወይም በእንቅበታች የሚያኖረው የለም የሚገቡ ሰዎች ብርሃኑን እንዲያው በመቅረዝ ላይ ያኖረዋል እንጂ የሰውነት መብራት አይንህ ናት አይን ጤናማ በሆነች ጊዜ ሰውነቱ ሁሉ ደግሞ ብሩህ ይሆናል አይን ታማሚ በሆነች ጊዜ ግን ሰውነቱ ደግሞ የጨለመ ይሆናል እንግዲህ ባንተ ያለው ብርሃን ጨለማ እንዳይሆን ተመልከት አሁን እዚህ ላይ ደግሞ የብርሃን ምንጭ ከሰውነታችን ክፍል የብርሃን ምንጭ የሆነው የትኛው እንደሆነ ነው የሚገልጽልን ያለ ከሰውነታችን ክፍል ውስጥ ብርሃን የሚሰጠውና በብርሃን እንድንመላለስ ሌላው አካላችን በብርሃን እንዲመላለስ የሚያደርገው የብርሃን አካል የብርሃን ሰጭ አካላችን ወይም ደግሞ ሌላው እንድንቀሳቀስ የሚያደርግ አይናችን ነው ማለት ነው ስለዚህ አይናችን ጨለማ ከሆነ አይናችን በትክክል ጤናማ ካልሆነ ሌላው ሰውነታችን በሙሉ ጤናማ አይሆንም ማለት ነው ወደ ተፈለገው አቅጣጫ አንሄድም የፈለግነውን ነገር ማንሳት አንችልም ለማንሳት እንችል ይሆናል ነገር ግን ምን መልካም ምን መጥፎ እንደሆነ መምረጥ አንችልም ስለዚህ በብርሃን አለመኖር ማለት ምን ያህል አስቸጋሪ እንደሆነ ለመግለጽ የተጠቀሙበት ነው ወንጌላቱ ይህንን ነገር በስነ ስርዓት የገለጹልን እና እንግዲህ ይህ ብርሃን እንዲህ ከሆነ እኛ እናንተ ብርሃን ናችሁ ሲል ክርስቶስ ምን ማለቱ ነው እኛ ብርሃን ናችሁ የተባልነው ክርስቶስ እኔ ብርሃን ነኝ እና እኔን የተከተለ የህይወት ብርሃን ይሆንለታል ካለ እኛ ክርስቲያኖች ነን እኛ የክርስቶስ ነን ማለት ነው ክርስቶስን የመሰልን በክርስቶስ የምንኖር ከሆን ለሌሎች ብርሃን እንሆናለን ማለት ነው ስለዚህ የብርሃን ዋና መሰረቱ ለራስ ብቻ ሳይሆን ለሌሎች ነው ማለት ነው እንግዲያውስ እኛ በህይወታችን ውስጥ ለሌሎች የምናሳየው የብርሃን ነገር መኖር አለበት ለሌሎች የምናሳየው የኑሯችን ነገር እንኳን ሌሎች ከኛ ተምረው የኛን አኗኗር አይተው ሰውነታ ህይወታቸውን እንዲያስተካክሉ ብርሃን መሆን አለብን አለበለዚያ እንዲሁ ዝም ብለን ክርስቲያን ነኝ የሚለው ብቻ ባዶ ሊሆን ነው ማለት ነው ስለዚህ በሁለተኛ ደረጃ ያለው አንቀጽ ምንድነው የሚለው አብርተው ከእንቅበታች አይደሉም እንጂ በመቅረዙ ላይ ያኖሩታል በክርስትና ህይወት ክርስትናን እየኖረ የማይታይ ከሆነ ክርስትናው በተግባር የማይገለጥ ከሆነ ብርሃን በርቶ እንቅብ የተጫነበት ወይም ደግሞ ባልጋ ስር የተቀመጠ ብርሃን ነው ማለት ነው ያ ማለት ምንድነው ምንም አይሰራም ማለት ነው ብርሃን መሆኑም ይቀራል ማለት ነው እንግዲያውስ ክርስትና ክርስቲያን ነን ካልንና በክርስትና ህይወታችን ራሳችን እምንመረምር ከሆነ እናም የእግዚአብሔር ልጅ ነኝ የምንል ከሆነ በስራ መገለጥ አለበት ክርስትና ከባዱ ነገር የወሬ እምነት አይደለም ከወሬ ጋር የተለየ ትንሽ ተግባራዊ ነገር የሚጠይቅ ነገር ነው አንድ ሰው ክርስቲያን ነኝ ካለ በተግባር ማሳየት አለበት ነው የሚለው ክርስቶስ ምክንያቱም ክርስቲያን ከሆናችሁ ክርስቲያንነታችሁ ራሱ ሰው ያየዋል ነው የሚለው ዓለም እኛን ለመተቸት እጅግ በጣም የቀለጠፈ ዓለም ነው ያለው በአሁኑ ጊዜ እኛ በምንሳሳት ጊዜ እጅግ በጣም ቀልጥፎ ይተቸናል
مكناتهم سماچن كريستيان سلوهنا مكناتهم انيا يا كريستوس نن بمالتاچن انا كريستوس ان تكتلنا بمالتاچن لك سيهدون اكهد بالهر نبت جزي عالم يتازبنا سلازي جيتا من على ملكامون سراچون ايتو بسماياتي اللون عباتاچون اندي اكبرو براناچو انديو بسو فيت يبرا على انگریاوس کرستنا مالت ملکام سران بسوفیت ماسایت نو مالت نو انگریاوس کرستنا مالت هتو چاچن وندمو چاچن اباتو چاچن اناتو چاچن تاکل اللہ سوی ہونو خلو سی ورک مسناکل اندائی گتمو کافیت للیلوچ برہن نو مہن نو مالت نو انگریاوس کرستنا مالت یہ تچگرو سووچ بمیاو بدگزی مکر مستت نو مالت نو انگریاوس کرستنا مالت کبیتا چن جمرو کتدار گوادنیوچ جمرو یالنو نگر یانداندا چن راسا چن یہ منتا یکبت نگر نو مالت نو مالت نو انگریاوس کرستنا مالت بال مستوان یہ متکسب بال مستون یہ مکسبت مست دمو بالوان یہ متکسبت سایون یانداندا چن یاندون گودف آندو آئی تو آندو یاندون گودف یہ میوات آبت انجا آندو یراسون گودف سایوات آلیلو ودلیلو یہ مکسربت آدل انگریاوس کرستنا مالت بیتا کرستیان متو خلص ساعت و انسو ساعت سالی و مهد بچا دلم انگریاوس کرستنا مالت یہاں آراس ساعت سرانو مالتنو بسراو تا لش بما سادگ بتمرتو تا بویتا سو بان نوانوار بیتنیاو بگوزو بیتنیاو بوتا አንዳንድ ጊዜ በጉዞ እንኳን በመንጓዝበት ጊዜ ምንድናቸው ተብለን እንጠየቃለን ክርስቲያን ስንል ኦ አንተ ጥሩ ሰው ነው ማለት ነው አንቺ ጥሩ ሰው ነሽ ማለት ነው ይባላል ምክንያቱም ክርስቲያን የሚለው ነገር መልካም የሚባል ነገር ነው አሁን ክርስቲያን መባል ያሳፈረ ሄዷል ምክንያቱም በክርስትና ውስጥ ያለን ሰዎችኛ ካለን ከጠባይ ብሉሽነት የተነሳ ብዙ ጊዜ ጠባያችን ሌሎችን ስለሚያስመረር ክርስቲያን የሚለውን ነገር ተመረ ከክርስትና ወጣው የሚሄዱ ወደ ጨለማ የሚሄዱ ሰዎች አሉ። ታዲያ ጌታችን ምን አለ? የሰማይ አባታችን ያስመሰግኑ ዘንድ የሚል ነገር አለ። እንግዲያውስ በክርስትናችን የተገለጠ ተግባር ከሌለ አባታችን ያሰደብን ነው ማለት ነው። በአገራችን በዚህ ሀገርም ሊሆን ይችላል የትልልቅ ሰዎች ልጆች እጅግ በጣም መጠንቀቅ አለባቸው የፕሬዝዳንቶች የሴኔተር ልጆች በዚህ ሀገርም ቢሆን አረባ ቦታ ላይ ከተገኙ ቶሎ ብለው በጋዜጣና በቴሌቪዥን ይወጣሉ ምክንያቱም ወላጆቻቸው ትልልቆች ናቸው እንግዲያስ እንደዚያ ከሆነ እኛ የትልቁ የእግዚአብሔር ልጆች ነንና ዓለም እንኳን በቴሌቪዥንና በጋዜጣ ባያወጣን በእግዚአብሔር መላእክት ፊት ስማችን ይጻፋልና ዛሬ እንጠንቀቅ እንግዲያስ ብራናችን በእግዚአብሔር ፊት እንዲበራና አባታችን እንድናስከብር የተሰጠነው ኃላፊነት እጅግ በጣም ከባድ ነውና እያንዳንዳችን ራሳችን እንመርመር ሐዋርያ ጳውሎስ እስራኤላውያን የዚህ ነገር የዚህ አይነት ጥያቄ ጠይቋቸዋል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ጀምሮ እንዲህ የሚል ቃል ተናግሯል እግዚአብሔር እስራኤላውያንን ከምድረ ግብጽ እንዳወጣቸው እንመለከታለን ከምድረ ግብጽ ካወጣቸው በኋላ እጅግ በጣም ብዙ የሆነ ግሩምና ድንቅ ሥራ ሰርቶላቸው ነበር ነገር ግን እነሱ ታማኞች አልሆኑም እንዲህ አለ አባቶቻችን ሁሉ ከደመና በታች ነበሩ ሁሉም በባህር መካከል ተሻገሩ ሁሉም የሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ሁሉም ያን መንፈሳዊ መብል በሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበር እግዚአብሔር ግን ከነሱ በብዙዎቹ ደስ አላለውም በምድረ በዳ ወድቀዋልና አለ ከሙሴ ጋር የነበረበሩ ሰዎች በብዙዎቹ እግዚአብሔር አልተደሰተም እግዚአብሔር ታምራት ስላላደረገ አይደለም ታምራት አድርጎላቸው ነበር እግዚአብሔር ድንቅ ስላላደረገ አይደለም ድንቅ አድርጎላቸው ነበር ከሰማይ ከሚወርደው መናም አብረው በልተው ነበር ከውሃውም በደረቁ ተሻግረው ነበር ከላይም ደመና ተጋርዶላቸው በደመናው ተጠቅመው ነበር ነገር ግን በዚያ እነሱ እግዚአብሔርን አላስደሰቱም በዚህ ምክንያት በምድረ በዳ ወድቀው ቀርተዋል አለ እንዴት አስደንጋጭ ነገር ነው እግዚአብሔር ለኔና ለናንተ ከሌሎች የተሻለ ነገር የሰጠን ቢኖር የሱ ልጆች እንድንሆን ነው ምክንያቱም የሰማይ አባታችሁ ተብለናል ልጆች መባል ቀላል ነገር አይደለም የእግዚአብሔር ልጅ ተብሎ መጠራት ምን ያህል እንደሚያስደስት
በፊልጵስዩስ መልእክት ምዕራፍ 1 ከቁጥር 11 እንዲህ የሚል ቃል ተጽፏል። ምዕራፍ 1 ቁጥር 11 ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን ጸልያለሁ አለ። እንዴት ግሩም ነገር ነው! ክርስትና መለያው መለያየት አይደለም። የክርስትና መለያ ፍቅር ነው። ፍቅር ደግሞ ወደ ብርሃን ይወስዳል። የክርስትና መለያ መተባበር፣ መረዳዳት፣ አንተ ትብስ መባባል ነው። ክርስትና ጓደኛውን አይወነጅልም፣ ባልንጀራውን አያማም፣ የትዳር ጓደኛውን አይዋሽም፣ አይክድም፣ በልጁ ፊት እንዲዋሽ አያደርግም፣ በልጆቹ ፊት ከሰራ ከስራ ሰዓት አሳልፎ አይገባም፣ አሳልፎም ደግሞ አይወጣም፣ አስቀድሞም ደግሞ አይወጣም። የተሰጠውን በታማኝነት ይሰራል። ያን ያደረገ ክርስቶስን ያስመሰግናል። ይሄ ማን ነው ይባላል። ክርስቲያን ሲባል ኦሁ ልክ ነው፣ ለዚህ ነው እንዲህ ጥሩ የሰራው ይባላል። ምክንያቱም ዳኛው እግዚአብሔር ነው። ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችኋል። የጽድቅ ፍሬ ማፍራት አለብን። ለክርስቶስ ቀን የተዘጋጃችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን ጸልያለሁ አለ ሐዋርያው። ስለዚህ ወገኖቼ የሰማይ አባታችሁን እናንተን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ። ምክንያት እናንተ የዓለም ብርሃን ናችሁ። ለዓለሙ ብርሃን አርጎ የሰጠን እኛን ነው። ለሰውነታችን ብርሃን ይሰጥ ዘንድ አይናችን እንደሰጠ ሁሉ እኛ ደግሞ ለዓለም ብርሃን ሁነንና ዓለምን እንድናበራ በዓለም የተሻለ ኑሮ እንዲኖር ዓለም ጽድቅ፣ ፍቅር፣ ሰላም፣ መረዳዳት እንዲኖርባት እኛ ኃላፊነት አለብን። ምክንያቱም የሰማይ አባታችን ልጆች ነንና የብርሃን ልጆች ነንና ልንሸሸጋ አንችልም። ክርስትናን ሸሽገን ወይም ደግሞ እዚህኛው መልካም ስራ እየሰራው ነው ከዚህኛው ያልሰራሁት ልንል አንችልም። የትኛውም እንስራው የትኛውም ስራችን ይገለጣል። መልካምም ይሁን ክፉ ይገለጣል። የመጨረሻ ጥቅስ በቲቶ ላይ አንብቤ ይህን ትምህርት እደመድማለሁ። እስቲ እያንዳንዳችሁ ራሳችሁን ለራሳችሁ አስቡ። አሁን ወደ ቲቶ የተላከ ምዕራፍ 2 ቁጥር 14 እንዲህ ይላል፣ መድኃኒታችን ከአመፅ ሁሉ እንዲበጀም መልካሙን ለማድረግ የሚቀናውን ገንዘቡም ሁሉ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና። እደግመዋለሁ ይሄን ንባብ እንደገና። መድኃኒታችን ከአመፅ ሁሉ እንዲበጀን ይሄ ነው። ልጆቹ ያደረገን እኛን ከአመፅና ከኃጢአት ተበጅቶ ነው። ጽድቅ እንድንሰራ እንደገና ሌላ አዲስ ፍጥረት አድርጎ ፈጥሮነ ነው። ለዚህም ነው ብርሃናችሁ ስሩ የተባል ነው። ኃላፊነት የተሰጠነው እንዲሁ ዝም ብለን አይደለም፣ አንድ ነገር ለእኛ ስለተሰጠ ነው። ስለዚህ ይህን ኃላፊነት ይህንን መልካም ነገር ከኃላፊነት ጋር ነውና የተሰጠን ብርሃናችን በሰው ፊት ይብራ። መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ህዝብ ለራሱ እንዲያነጻ ለሱ ነው የሰራን። ይገርማቸዋል። የሚገርም ነው። ስለ እኛ ነፍሱን ሰጥቷልና ነፍሱን ስለ እኛ የሰጠው ለሱ እንድንሆንለት ነው። እኛ ለሱ የምንሆነው ደግሞ እኛ ለሌሎች ስንሰራ ነው፣ ብርሃን ስንሆን ነው። እናንተ የዓለም ብርሃን ናችሁ። ብርሃናችሁን አይተው የሰማይ አባታችሁን ያከብሩ ዘንድ እንዲሁ በሰው ፊት ብርሃናችሁ ይብራ ተብሏል። የብርሃን አምላክ እንደገና ብርሃን አብርተን በጽድቅ ተመላልሰን በፊቱ እንድንኖር ይርዳን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው።